ኢትዮጵያ ውስጥ ለመጀመሪያ ጊዜ በፋይቭ ኬ ሲሰራ አንዱ አለም ላይ ነው። የሆነ ሌንጮ ጨርሰናል ብለን ስንጠብቅ ሌላ ሳምንት ሰላም፣ እንዴት ናችሁ? ወደ ቻናል ቤተሰቦች ዛሬም በሌላ ቪዲዮ መጥቻለሁ። አንዱ አለም ጎሳ እንግዲህ ጉምጉሜ ብሎ አዲስ አፈለቋል። እንግዲህ በጣም ተጠፋፍተን አንድ ሶስት ሳምንት ሞልቶኛል ከለቀቁ። አብዛኞቻችሁ ግን በዛኞቹ አን ማሩፋቱ በሚባለው ነው የምታውቁኝ። ዛሬ የነበረ በእርግጥ ሪያክሽን የምሰራው ከዚህ በኋላ ግን በዚህ ነው የምሰራው። ያኛውንም ሰብስክራይብ ማድረግ እንዳትረሱ። ሌላ ሰው ነው እየሰራበት ያለው። ከዚህ በኋላ ግን በዚህ ነው የምመጣው። እዛኛው ላይ ወደ 10,000 በላይ ቤተሰባፍተን ነበር፣ ግን በዚህኛው ቪዲዮ ብቻ ደግሞ ከዛ በላይ እንደምናፈራ ተስፋ አደርጋለሁ። ላይክ ሰብስክራይብ እንዳይረሳው። ወደ ቪዲዮ የምር በጣም ጓግቻለሁ። በጣም እስካሁን ድረስ በእርግጠኝነት ፖስቸሩን ሳይ እንትን ይመስል ይሄ ረጋ ያለ ዘፈን ነው መሰለ፣ አጀማመሩ እንደዛ ነው። ግን ይሄ በማል በማያ ወደ ላይ የሚያደርጓት ነገር የለም ማለት ቀስ ብሎ ስሎ ሂዶ እንደዛ ይመስለኛል። እስቲ እንመልከተው። ሴርቱ አጋባ ብያቸዋለሁ። እንደዚህ ነው ብዙ ጊዜ። በፈጣሪ ስም ጠብቂያት ነበረች ነገር በጣም ወዳት። እስቲ እስቲ ግን ጉምጉሜ ይመስለኛል እንትን ነው መብረቅ። አንዳንዴ መብረቅ ምንድን ነው መብረቅ ሲሆን እንትን ይባላል። ይሄ ማጎምጎም የለም ለእንትንም ይሆናል። አንዳንዴ ይሄ ሹክሹክታ ምሮ የምታጎመጉመው ምናምን የሚባለው ነገር የለም። እንደዛ ለእንደዛ አይነት ቃልም ይሆናል ለመብረቅም ይሆን መሰለኝ። እስቲ ከተሳሳትኩ አርሙኝ። ማለት ይሄን ያክል ልትሄድ ኦሮምኛ ይሄን ያክል አላቅም ማለት ያኛው ቻናሌ ላይ እንደውም በጣም አብዛኛው ቤተሰብ ያለማመደኝ ጉራቻ ማለት ያው ጥቁር ማለት ነው። እና እንዴት ነው አንዳንዴ ጫማችሁና ቲሸርታችሁ ጥቁር ሆና ማች ስትለብሱ እንደዚህ አይነት ነገር አለው ማለት ይሄ ዘፈኑ የሚናገረውና ቦታው የሚቀርጽበት የለበሰውና ያው በጣም ጥቁር ነው አብዛኛው የሚታየውና ማች አድርጎ እንትን ሲባል በጣም ደስ ያም አንዱ አለም በጣም ገብቶታል። ይሄ የዘፈን ቀመር የእውነት በቃ አንደኛ። በጣም ፈርቼ ነበር እንዳወርድበት። እችን ትራንዚሽን ይዩልኝ። በጣም የሚያምር እሱ መጥቶ እንደዚህ ሴትዮዋን ዙሯት የሚሄደው ፓርት በጣም ማለት የሆነ እውቀት ያለው ሰው ነው በጣም እንደዚህ አይነት ነገር የሚጠቀመው። ይዋት ሲዞሮ ይሄ ሪትሙ ፓርት በጣም ደስ ይላል። ኧረ እንድገው። በፈጣሪ ሌላ ታሪክ በቃ የእውነት እንጃ። እኔ ኢትዮጵያ ውስጥ ቪዥን ላይ የሚደርስበት የለም። በቃ እኔ አፌ ሞልቼ እናገራለሁ። በቃ ቪዥን ለእኔ አንደኛ ነው። የምር ደግሞ ያልነገርኳቸው ነገር አይቼው ነበር። ፋይቭ ኬ ነው እስካሁን ኢትዮጵያ ውስጥ የመጀመሪያ ኢትዮጵያ ውስጥ ለመጀመሪያ ጊዜ በፋይቭ ኬ ሲሰራ አንዱ አለም ላይ ነው። የእውነት በጣም አንደኛ የሆነ ዘፈን ለጋልተማ
የሆነ ይሄድ ይሄድና ከፍልና ዝቅ ይላል። እሱ ነገር የሆነ ኮንሰንትሬት አድርጋችሁ እንድታዩት ያደርጋል። እና በእርግጠኝነት ዳይሬክቲንግ ላይ ወይም አመንሲሳ ይኖራል። አመንሲሳ በጣም አላየሁትም እዚህ ላይ ጽሁፉን፣ ግን ዳይሬክቲንግ ላይ አመንሲሳ ካለ እዚህ ላይ ካለ በቃ አመንሲሳ አንደኛ ነው። ጀምር አገባቡን ይዩት። በጣም ነው ደስ የሚለው። እንጃ እኔ በቃ እዚህ ሙዚቃ ላይ መናገር አልችልም። አንድ ዘፈን ላይ ብዙ ዘ ብዙ ጊዜ ፓዝ እያደረኩ ከሆነ በጣም ሶሪ፣ ግን እንደዚህ አይጅ ማለፍ አልችልም። ይሄ ልብሶቹ ደግሞ የልንጩ የስራ የልባቡር አይነት አለባበሱ ነው። የሆነ ዘመናዊ በሆነ አይነት ነክ ነው የተሰሩት እና በጣም የሚያምሩት የምር ይመስለኛል። ግን ይሄ ስታይሉ የልባቡር አካባቢ ይመስለኛል። አንዷለም በቃ እናቴ ትሙት የምሬ ነው የምነግራችሁ። ይሄ የዘፈን ኬሚስትሪው ገብቶታል፣ ቀመሩ ምን እንደሆነች ገብቶታል። በቃ እኔ በጣም ፈርቼ ነበር መጀመሪያ ፖስቸሩ ምናምን ሳይሆን ከመጀመሪያ ከመጣበት እንዳይወርድ ምናምን በቃ ስለዚህ ትንሽ እንኳን እንዳይወርድ ፈርቼ ነበር። የምር ከጠበቅኩት በላይ ነው። በጣም ይችላል። ያው ቃላቶቹ ጠበቅ ያሉ ናቸው። በጣም በስሜት ነው የሚሰራቸው። ሌላው ደግሞ ይሄ በጣም ይሄ ቦታ በጣም ያምራል። ብዙ ጊዜ የሀገራችን ዘፈኖች ላይ ጭሶችን ሲጠቀሟቸው ጭስ ለውበት ብቻ በቃ ዝም ብሎ ማለት ውበት ይሰጣል ብሎ ነው የሚጠቀሙት። እነዚህ የሆነ ቦታው ላይ ልክክ ሲል የለም ሴንተሯ ላይ እዚህ ዘፈን ላይ ነው የምር ጉምጉሜ ለካ ነግሬያቸዋለሁ። የሆነ ቃል ነበረ ቅድም ምን እንደሆነ ጉምጉሜ ሌላው ደግሞ ሌላችሁ የምፈልገው ነገር ይሄ ኦሮሚያ ዘፈን ላይ በተለይ ይሄ የአባገዳ ስነስርዓቱ ማለት ይመስለኛል እዚህ ጋር የሚያደርጉት ሆነ የአባገዳ ስነስርዓት እንትን የሚሉ ሰዎች ናቸው። ይሄ ዛፍ ስርና አባገዳ በቃ አይረሳም መቼም። እኔ ኦሮሚያ ዘፈን ላይ የሆነ ባህል ነክ ነገሩ ነው ወይም ከተማ ወጣ ብለት ሲሰራ እንደዚህ አይነት ቦታ በቃ ግድ ይገባል። በጣም ነው ደስ የሚለው። ማለት እኔ የገዳ ስነስርዓት በጣም እንትን ነኝ ማለት ያንን ስነስርዓት ትክክለኛ ዲሞክራሲ ነው ብዬ ስለማስብ ነው። ያሶሬኮ ያሶሮራኮ ወሎ አልፋና ዋልኑ ጋዋልታና ዋሎ ማዋሎ ማዋሎ
አዎ እቺን ቃል ነው ያልኳችሁ። ወሎማ ወሎማ ማለት ምን ማለት ነው? እስቲ ጻፉልኝ። የሆነ ነገር አይሰማችሁም? ከውስጥ ላይ ይሄ ምናምን ቢል ትላለች። እንደ ሌንጮ አይነት ሆነች። የሆነ ሌንጮ ጨርሰናል ብለን ስንጠብቅ ሌላ ሳምንት የምር የምር በጣም በጣም እኔ በጣም ተመችቶኛል። አንዳለም በቃ የእውነት ኤዲቲንግ ምናምን እኔ በጣም በቃ ከጠበኩት በላይ ነው። ሌላው ደግሞ እዚህ አካባቢ መጀመሪያ አካባቢ ያሉት ፓርት በጣም ተመችቶኛል። ይሄ አይደለም ሲገባ የሆነ ሀይ ሌቭል ሪትም ሲገባ እሱ ከጀመረ ቀይ በኋላ ያለው ማለት ነው። ቀስ እያለ የጋለ ሲመጣ ዘፈኑ በቃ ፈታ እያላችሁ አዳምጡት። እኔ ግን በቃ ማቆም አልችልም እናንተ እንዳላዝጋችሁ። እኔ በጣም በጣም ተመችቶኛል። ዲስክሪፕሽን ላይ ዘፈኑን አስቀምጥላችሁ መቼም አይታችሁታል። እንዳለም ለቁም ሰው የለም። ብቻ ቻናል አዲስ ወራች ሰብስክራይብ፣ ላይክ እንዳይረሳ፣ ሼር ማድረጋችሁ እንዳትረሱ። ከዚህ በኋላ በዚህኛው ቻናል የምመጣላችሁ ሁላችሁም ሰብስክራይብ ማድረግ እንዳይረሳ። የዛሬ ይህ ይመስላል። አንዱ አለም ባይ